121ኛው የአድዋ በዓል በተለያዩ ቦታዎች በተለያየ መልክ እየተከበረ ነው። የአርበኛ ጎቤ መስዋዕት ትግሉን ነዳጅ ሆኖ ያቀጣጥለዋል ሲሉ የሞረሽ ወገኔ ድርጅት ኃላፊ አቶ ተክሌ ሻው አስታወቁ። በሌላ በኩል ስለ አርበኛ ጎቤ አሟሟት የተለያዩ ዜናዎች ተሰምተዋል። አርበኞች ግንቦት ሰባት በበርገን ከተማ ኖርዌይ ህዝባዊ ውይይትና ገንዘብ ማሰባሰብ አካሄደ። የተባበሩት መንግስታት ዓለም አቀፍ የሐሳብ ፌስቲቫል አካሄደ። በአዲስ አበባ ከ45000 በላይ እድሜያቸው ከ4 እስከ 15 ዓመት የሆናቸው ህፃናት አደገኛ ሱሰኛ ሆነዋል። ባለፈው ዓመት በኖርዌይ አገር በመኪና አደጋ ከሞቱት መካከል 80% ወንዶች መሆናቸውን አፍተን ፖስተን ዘገበ። የሚሉትንና ሌሎችን ዜናዎችን ይዘንላችሁ ቀርበናል። ጠናስጥልን ተመልካቾቻችን፣ ይህ የኢትዮ ኖርዌይ ቲቪ ሳምንታዊ ፕሮግራማችን ነው። ተከታተሉ። አንደኛው የአድዋ በዓል በተለያዩ ቦታዎች በተለያየ መልክ እየተከበረ ነው። ኢትዮጵያውያን በአገር ቤትም በውጭ አገርም የአድዋ በዓልን እያከበሩ ነው። በአዲስ አበባ የካቲት 23 በደመቀ ሁኔታ በዓሉ ተከብሯል። የአድዋ ጦርነት በድል የተጠናቀቀው የካቲት 23 ቀን 1988 ነው። ድሉ ለኢትዮጵያን ብቻ ሳይሆን የነጭ የበላይነትን ሲታገሉ ለነበሩት ሁሉ ከፍተኛ ድል ነበር። ጥቁሮች ነጮችን ለማገልገል የተፈጠሩ ናቸው የሚለውን አስተሳሰብም የመጣ ነበር። ኢትዮጵያ ሉዓላዊት አገር ሆና በቅኝ ሳትገዛ እንድትቀጥል ያደረገ ድል ነበር። ዳግማዊ ምኒልክና ባለቤታቸው እቴጌ ጣይቱ ብጡል፣ ፊታውራሪ ሀብተ ጊዮርጊስ፣ ደነግዴን፣ ራስ አሉላ አባነጋንና ሌሎችንም የታወቁ ጀግኖችን ያሳተፈ ነበር። በአሜሪካ እና በአውሮፓ በተለያዩ ሀገሮች የሚኖሩ ኢትዮጵያን በዓሉን በተለያየ መንገድና በተለያየ ቀናት እያከበሩት ነው። የአድዋ ድል ኢትዮጵያ ወደ ዲሞክራሲያዊ ስርዓት ለመሻገር የምታደርገውን መንገድ ለማስፈጸም ትልቅ የተግባር ትምህርት ነው። ልዩነትን ወደ ጎን አስቀምጦ ለጋራ ግብ በጋራ መስራት የሚለውን መርህ በመተግበር የተገኘ ድል ነው። የአድዋ ድል የአጼ ምኒልክንና የሌሎችን አርበኞች አመራር ብቃት ያሳየ ድል ነው። ከታሰበው ድል ለመድረስ መሪዎች ቁልፍ ሚና ያላቸው መሆኑን በተግባር የታየበት የጥቁርን ዘር ሁሉ ያኮራ ድል ነበር። በአድዋ ድል ሴቶች በአመራር በስንቅ ዝግጅትና በተለያዩ ዘርፎች ተሳትፏል። አርበኛ ጎቤ መስዋዕት ትግሉን ነዳጅ ሆኖ ያቀጣጥለዋል ሲሉ የሞረሽ ወገኔ ድርጅት ኃላፊ አቶ ተክሌ ሻው አስታወቁ። በሌላ በኩል ስለ አርበኛ ጎቤ አሟሟት የተለያዩ ዜናዎች ተሰምተዋል። አቶ ተክሌ ሻው አርበኛ ጎቤ ከመስዋዕታቸው በፊት በቅርብ ቀን አናግሯቸው እንደነበር በሰጡት ቃለ ምልልስ ገልጸዋል። አርበኛ ጎቤም ያስቸገረን ህወሓት ሳይሆን ለህወሓት ያደሩ ባንዳዎች ናቸው ብለው ነበር። በመቀጠልም ከጎናቸው የነበረና አብሯቸው ሲታገል የነበረ የቅርብ ሰው ያሉት ገሏቸው እንደተሰወረ ተነግሯል። ኢሳት እንደዘገበው ከሆነ ገዳዩ ግድያውን ከፈጸመ በኋላ በህወሓት መራሹ ሰራዊት ሄሊኮፕተር መወሰዱን ዘግቧል። አርበኛ ጎቤ ሲመሩት የነበረው ሰራዊት በልህ በህወሓት መራሹ ሰራዊት ላይ ከፍተኛ በቀል መፈጸሙንም አስረድተዋል። በሌላ በኩል አርበኛ ጎቤ የተገደሉት የካቲት 20 ቀን 2009 ዓ.ም ምረት ከምሽቱ 12:00 በተካሄደው ጦርነት ነው ሲል ጎልጉል የተባለው የድህረ ገጽ ጋዜጣ ዘግቧል። ጋዜጣው ከህወሓት መራሹ ሰራዊት የታወቁ ከ20 በላይ የህወሓት ጦር ሰራዊት አባላትና አዋጊ መኮንኖች ተገድለዋል። ታጋይ ጎቤን ጨምሮ 9 የነጻነት ኃይሎች ተሰውተዋል። አርበኛ ጎቤ ራሱን አጥፍቷል የሚሉ እንዳሉ ጋዜጣው ዘግቧል። ባጮና በጠገዴ አካባቢ የአማራ ክልል ልዩ ኃይል እንዲወጣ ተደርጎ አካባቢ በህወሓት ልዩ ጦርና ዳንሻ ላይ በሰፈረው 44ኛው የመከላከያ ሰራዊት እስር እንዲወድቅ ተደርጓል። በህወሓት ከፍተኛ አመራሮች ስር
ባለው አንገረብ እየተባለ በሚጠራው የስለላ ቡድንና በጸረ ሽብር ግብረ ኃይል ቡድን የጋራ ዘመቻ በጠገዴ ወረዳ ልዩ ስሙ አዴት በተባለው በረሃማ ቦታ ነው ጦርነቱ እየተካሄደው ብሏል ጎልጉል። ትግሉ የሚቆም አለመሆኑንና ጎቤ ሲሰዋ ወዲያውኑ በርካታ ጎቤዎች ትግሉን መቀላቀላቸውና በቅርቡ የበቀል እርምጃ እንደሚወስዱ ምንጭ ጠቅሶ ዘግቧል ጋዜጣው። ረሻም ወራሪው ህወሓት ላይ መጠነ ሰፊ ጉዳት የደረሰ መሆኑንና ነገር ግን የአካባቢው ሚሊሻዎች ያካሄዱት ቀላል ውጊያ ነው የሚል ፕሮፓጋንዳ እየተሰራጨ መሆኑን ጎልጉል ዘግቧል። በሌላ በኩል በሶማሌ ልዩ ኃይልና በኦሮሚያ መካከል እየተካሄደ ያለው ትግል እንደቀጠለ ነው። በምዕራብ ኢትዮጵያ በኩል እንዲሁ የነጻነት ታጋዮች ውጊያ እያካሄዱ መሆኑ ተዘግቧል። የአማራ የማንነት ጥያቄ ብቻ ሳይሆን አቅማችን እየጎለበተና አቅማችን እየጠናከረ ሲሄድ አንዲት ኢትዮጵያ እንጂ የተበተነተነችና ድራሿ የጠፋ ኢትዮጵያ እንድትሆን ፍላጎትም የለንም፣ አላማችንም ይሄም አይደለም። የብሔር ብሔረሰቦች ጥያቄ፣ የኦሮሞና የአማራ ህዝብ ጥያቄ፣ አጠቃላይ ሙላው ድሮ እንደነበረች ኢትዮጵያ አንዲት እንድትሆን ፍላጎት አለን፣ ራዕያችንም ይሄ ነው። ለነገር ግን እኛ አሁን ባለን አቅም ጉዳይ የተነሳንበትን መሰረታዊ ጉዳዩ ጥያቄው የተነሳ የአማራ የማንነት ጥያቄ ስለሆነ መነሻችን በአማራ የማንነት ጥያቄ የነጻነት ታጋይ ብለን ነው የመሰረት ነው። አሁንም ማንም ረድቶን ወይም ማንም አዘዞን ሳይሆን አማራነታችን አስገድዶን የአማራ ክብር አርበኞች ግንቦት ሰባት በበርገን ከተማ ኖርዌይ ህዝባዊ ውይይትና ገንዘብ ማሰባሰብ አካሄደ። በህዝባዊ ውይይቱ ላይ የኖርዌይ አርበኞች ግንቦት ሰባት ኃላፊ ዶክተር ሙሉ አለም አዳምና የአርበኞች ግንቦት ሰባት ከፍተኛ አመራር አባል ብዙነህ ጽጌ በተጋባዥ እንግድነት ተገኝተዋል። ህዝባዊ ውይይቱንና ገንዘብ ማሰባሰቡን ያዘጋጀው ዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ የበርገን ቅርንጫፍ ነው። ውይይቱ የተካሄደው ማርች 4 2017 ነው። የተባበሩት መንግስታት ዓለም አቀፍ የሐሳብ ፌስቲቫል አካሄደ። ከ80 አገሮች የተውጣጡ መሪ ሐሳብ አፍላቂዎች፣ መመሪያ አውጪዎች፣ የንግድ መሪዎችና የሲቪል ማህበረሰብ ተቆርቋሪዎች በዓለም አቀፍ የሐሳብ ፌስቲቫል ግሎባል ፌስቲቫል ኦፍ አይዲያ ፎር ሰስቴነብል ዴቨሎፕመንት ላይ ተሳትፈዋል። ዝግጅቱ የሚካሄደው ለመጀመሪያ ጊዜ ነው። ዓላማው ለዓለማችን ግዙፍ ችግሮች መፍትሄ ለመፈለግና ለመተግበር ነው። ዝግጅቱ የተካሄደው በቦን ጀርመን የዓለም ስብሰባ ማዕከል ከማርች 1 እስከ ማርች 3 2017 ነው። ዝግጅቱ የተባበሩት መንግስታት ቀጣይነት ያለው የእድገት ግብ ቅስቀሳ በይፋ መታወጁን ያበስራል። ከተለያዩ አገሮች የተውጣጡ ከፍተኛ የዳታ አማካሪዎች፣ ተንታኞችና ዘርፈ ብዙ ተሳታፊዎች ከሁሉም የዓለም ዙሪያ አጀንዳ 2030 ላይ ህይወት ለመዝራት ይሳተፋሉ። ዝግጅቱ የተባበሩት መንግስታት የአጀንዳ 2030 ቅስቀሳ ክፍል እና ከውቅያኖስ አቋራጭ እድገት ኦቨርሲስ ዴቨሎፕመንት ኢንስቲትዩት በጀርመን መንግስት ድጋፍ ሰጭነት ተካሂዷል። በአዲስ አበባ ከ45000 በላይ እድሜያቸው ከ4 እስከ 15 ዓመት የሆናቸው ህጻናት አደገኛ ሱሰኛ ሆነዋል። ፊውቸር ኬር በተሰኘ ድርጅት ጥናት እንዳመለከተው በአሁኑ ወቅት እድሜያቸው ለአቅመ አዳም ያልደረሱ በርካታ ህጻናት የተለያዩ ሱሶች ተገዢ እየሆኑ ነው። እነዚህ ሱሰኛ ህጻናት እስከ እብደት ሊያደርሱ በሚችሉ የአእምሮ ጤና ችግር ሊጠቁ የሚችሉ ሲሆን በተለያዩ የወንጀል ድርጊቶችም የተጋለጡ ናቸው። ከሱሰኛ ህጻናቱ መካከል በተለያዩ መንገዶች ራሳቸውን የሚያጠፉ ህጻናት ቁጥርም እየተበራከተ መምጣቱን ጥናቱ አመልክቷል። እንደ አውሮፓውያን አቆጣጠር ከ2015 ጀምሮ በተደረገው በዚሁ ጥናት መሰረት በአገሪቱ ያሉ ዋና ዋና ከተሞች ውስጥ የሚኖሩ ህጻናት እጅግ አደገኛ ለሆኑ ሱሶች ተጋልጠዋል። በአዲስ አበባ ከተማ ብቻ ከ45000 በላይ እድሜያቸው ከ4 እስከ 15 ዓመት የሆናቸው ህጻናት ለአደገኛ ሱሶች የተጋለጡ ናቸው ብሏል። ለእነዚህ ተማሪ ህጻናት ሱሰኝነት መጋለጥ ዋነኛ ምክንያት ተደርጎ በጥናቱ የተጠቀሰው በትምህርት ቤቶች አካባቢ ሆን ተብሎ የሚከፈቱ ሽሻ ቤቶች፣ ጫት ቤቶች፣ ከረምቡላ ቤቶችና በአሁኑ ወቅት እየተለመደ የመጡት የቀን ጭፈራ ቤቶች ናቸው ሲል ፌብሩዋሪ 2017 ጎልጉል ዘግቧል። ባለፈው ዓመት በኖርዌይ ሀገር በመኪና አደጋ ከሞቱት መካከል 80% ወንዶች መሆናቸውን አፍተን ፖስተን ዘገበ። ባለፈው ዓመት ማለትም በ2016 በኖርዌይ ሀገር በትራፊክ አደጋ ከሞቱት መካከል 80% ወንዶች ናቸው። በትራፊክ አደጋ በብዛት ወንዶች መሞታቸው
ምክንያቶች ሶስት ናቸው። ወንዶች መኪናዎችን በሚያሽከረክሩበት ወቅት አደጋ አምጪ ሁኔታዎችን ከሴቶች የበለጠ ይዳፈራሉ። ሁለተኛ ወንዶች አደጋ ሊያስከትሉ የሚችሉ መኪናዎችን ለመንዳት ከሴቶች የበለጠ ይደፍራሉ። ሶስተኛው ምክንያት ደግሞ ወንዶች ከሴቶች የበለጠ መኪና መጠቀማቸውና ረጅም ርቀት መጓዛቸው ነው። በ2015 በኖርዌይ ሀገር 117 ሰዎች በመኪና አደጋ ሲሞቱ በ2016 ደግሞ 135 ሰዎች ሞተዋል። በ2015 30 ሴቶች በመኪና አደጋ የሞቱ ሲሆን በ2016 ደግሞ 24 ሴቶች ሞተዋል። በ2016 ከሞቱት 135 ሰዎች መካከል 65ቱ የቤት መኪና ስቴሽን ዋገን ሲነዱ ነው አደጋው የደረሰባቸው። ዜናው አፍተን ፖስተን ማርች 03 2017 ካወጣው ዘገባ የተወሰደ ነበር። ለዚህ ሳምንት ያዘጋጀናቸው ዜናዎች ይሄን ይመስሉ ነበር። በሚቀጥለው ሳምንት በተመሳሳይ ዜና እስከምንገናኝ መልካም ሳምንት እንመኛለን።